ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ዶክተር በዚህ ሰዓት እናንተ የሚደርሰው ፕራይም ዜናችን እነሆ ተጀመረ። አብራችሁ ቆዩ። በቅድሚያም ከሀገር ውስጥ የተገኙ ዜናዎችን ወደ እናንተ እናደርሳለን። መከላከያ በተቆጣጠራቸው አካባቢዎች ጊዜያዊ አስተዳደር ለመመስረትና የሰብአዊ ድጋፍ ለማድረግ የሚረዳ ኮሚቴ ማስተዋወቁ ታውቋል። የመከላከያ ሰራዊት በተቆጣጠራቸውና የህወሓት ቡድን እየደመሰሰ ባለፈባቸው አካባቢዎች ሁሉ ጊዜያዊ አስተዳደር እንዲቋቋም፣ የሰብአዊ ድጋፍ እንዲደረግ የሚረዳ ኮሚቴ መቋቋሙን የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ አስታውቋል። የተቋሙ ኮሚቴ መከላከያ በተቆጣጠራቸው የትግራይ አካባቢዎች የሰብአዊ ድጋፍ የሚሰጥና የህዝቡን በሰላም የመንቀሳቀስ መብት የሚያስከብር ስራን ያከናውናልም ተብሏል። ህዝቡ መከላከያ ሰራዊቱ ላይ በደረሰው ጥቃት ንዴት ውስጥ በመግባቱ አጥፊውን ቡድን ለማስወገድ ለሰራዊቱ የተለያዩ ድጋፎችን በማድረግና ደም በመለገስ ላይ እንደሚገኝም ሚኒስትሩ ጨምረው ገልጸዋል። ድጋፍና የደም ልገሳው በተቋቋመው ኮሚቴ አማካኝነት የማስተባበር ስራ እየተከናወነ እንደሚገኝም ዶክተር ቀነዓ አስታውቀዋል። ዜናውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። በተያያዘ ዜና የሀገር መከላከያ ሰራዊት የተሰጠውን ሀገር የማዳን ተልዕኮ በአጭር ጊዜ ውስጥ እንደሚያጠናቅቅ የመከላከያ ሚኒስትር ዶክተር ቀነዓ ያደታ ገልጸዋል። ሚኒስትሩ የሰራዊቱ የጦርነት ስትራቴጂ ግልጽ መሆኑን በመግለጽ በጣም አጭር ጊዜ ውስጥ በአነስተኛ ኪሳራ 360 ዲግሪ በመዋጋት በምድርም በአየርም ታርጌቶችን መሰረት በማድረግ ይሰራል ብለዋል። አክለውም ሰራዊቱ ለኦፕሬሽኑ በቂ ትጥቅና አቅም ነው ያሉት ሚኒስትሩ ሰራዊቱ አሁን ካለበት አካባቢ አንዳንድ ቦታዎች ለተልዕኮ ለቆ በሚንቀሳቀስበት ጊዜ የክልል ጸጥታ ኃይሎች የተለቀቀውን ቦታ እንዲረከቡ ከክልሎች ጋር እየተሰራ መሆኑንም አመላክተዋል። የህወሓት የጥፋት ቡድን ካለው ባህሪ አንጻር ዜጎች እንደ ጋሻ አድርጎ ንጹሐንን ሰለባ ለማድረግ ይችላል ያሉት ዶክተር ቀነዓ ዜጎች ደህንነታቸው እንዲጠበቅ ሰራዊቱን ጥብቅ ክትትል ያደርጋል ብለዋል። ሰራዊቱ ከኦፕሬሽኑ መጠናቀቅ በኋላ ህዝቡን ማረጋጋትና ደህንነቱን ለመጠበቅ እንደሚሰራም ሚኒስትሩ አስታውቋል ሲል የዘገበው ኢዜአ ነው። የመከላከያ ሰራዊታችንን ለመደገፍ የሀብት ማሰባሰብ ስራ የሚያስተባብር ብሔራዊ ኮሚቴ ተቋቁሟል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የሀገራችንን ወቅታዊ ሁኔታ አስመልክቶ በተዘጋጀ መድረክ የመከላከያ ሰራዊቱ በሀገራችን እየተካሄደ ያለውን የህግ ማስከበር ስራ በመደገፍ ህብረተሰቡ ፍቅርና ክብሩን እየገለጸ ይገኛል ብለዋል። በተለያየ መንገድ ለመከላከያ ሰራዊታችን እየተደረገ ያለውን ድጋፍ በአግባቡ ለማስተናገድ የተለያዩ የፌዴራል ተቋማትን ያሳተፈ ብሔራዊ ኮሚቴ ተቋቁሞ ስራ መጀመሩንም ሚኒስትሯ ገልጸዋል። የሀብት ማሰባሰብ ስራውን የሚያስተባብረው ብሔራዊ ኮሚቴ በሰላም ሚኒስትር ሰብሳቢነት መቋቋሙን ነው የተገለጸው። መረጃውን ያገኘነው ከሰላም ሚኒስትር ማህበራዊ ድረገጽ ላይ ነው። በሀገራችን የበረሃ አንበጣን የመከላከል ስራ በድሮን ቴክኖሎጂ ለመደገፍ የእስራኤል መንግስት ባለሙያዎችን ስልጠናና 27 ድሮኖችን ድጋፍ ማድረጉን የግብርና ሚኒስትር አስታወቀ። የእስራኤል መንግስት ከዚህ በፊት በገባው ቃል መሰረት የመከላከል ስራውን ውጤታማ ለማድረግ የሚያስችል ቴክኖሎጂ ይዞ የመጣ ልዑክ መላኩ የተገለጸ ሲሆን በድሮኖችን በመታገዝ የዳሰሳ ጥናት ማድረግና መረጃዎችን በመሰብሰብ ውጤታማ የመከላከል ስራ መስራት ያስችላል ተብሏል። መረጃውን ያደረሰን የግብርና ሚኒስትር ማህበራዊ ትስስር ገጽ ነው። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ100 ሺህ ማለፉን የጤና ሚኒስቴር አስታውቋል። በሽታው በሀገራችን በአንድ ሰው ላይ መገኘቱ ከታወቀበት ከመጋቢት 4 2012 ዓ.ም ጀምሮ እስካሁን ድረስ ለ1.5 ሚሊዮን በላይ ሰዎች የናሙና ምርመራ ተደርጎላቸው በ100,327 ሰዎች ላይ ቫይረሱ ተገኝቶባቸዋል ብሏል ሚኒስትሩ። እስካሁንም የ1,537 ዜጎች በበሽታው ህይወታቸውን ማጣታቸው ነው የተገለጸው። 61,516 የሚሆኑት ህሙማን ደግሞ ከበሽታው አገግመዋል ተብሏል። ዛሬ ላይ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 100 ሺህ አልፈዋል። ነገ ምን ላይ ሊደርስ እንደሚችልና ማንንና ምን ያህሉ እንደሚሞቱ አናውቅምና
ኮሮና የለም ከሚለው ፍጹም የተሳሳተ አመለካከት ፈጥኖ በመውጣት እያንዳንዱ ግለሰብ፣ ቤተሰብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ አገልግሎት ሰጪ ተቋማት፣ ሲቪክ ማህበራት፣ ጤና ባለሙያዎች፣ መምህራንና ሌሎች በኮቪድ መከላከልና መቆጣጠር ተግባር ላይ አጠናክረው እንዲሰሩ እናሳስባለንም ያለው የጤና ሚኒስቴር መግለጫ ነው። በአዲስ አበባ ወድቆ የተገኘ ቦምብ ፈንድቶ በአንድ ግለሰብ ላይ ቀላል የአካል ጉዳት መድረሱ ተገለጸ። ዛሬ ከጠዋቱ 2 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 7 ልዩ ቦታው አድዋ ድልድይ ተብሎ በሚጠራው ስፍራ በአንድ ግለሰብ ላይ ቀላል ጉዳት እንደደረሰ የአዲስ አበባ ፖሊስ ኮሚሽን አስታውቋል። በደረሰበት ጉዳት በምኒልክ ሆስፒታል ሕክምና እየተከታተለ የሚገኘው ግለሰብ ለመጸዳዳት ወደ ድልድዩ ስር እንደገባና በማዳበሪያ የተጠቀለለ ዕቃ ተመልክቶ በእግሩ ሲረግጠው ከዛ በኋላ ራሱን እንደሳተ ተናግሯል። ሕገወጡ የህወሓት ቡድን ተላላኪዎች በከተማችን የጥፋት ተግባር ለመፈጸም ያዘጋጇቸው የተለያዩ የጦር መሳሪያዎች በህብረተሰቡ ጥቆማና በጸጥታ ኃይሉ ክትትል በቁጥጥር ስር መዋላቸውን ኮሚሽኑ አስታውቋል። ዘገባው የአዲስ አበባ ፖሊስ ኮሚሽን ነው። ውድ ተመልካቾቻችን፣ ከሀገር ውስጥ ያገኘናቸው ዜናዎቻችን ይህንን ይመስሉ ነበር። በቀጣይነት ወደ እናንተ የሚደርሰው የአየር ዘገባና የቢዝነስ ዘገባችን ይሆናል። እሱን ተከታትላችሁ ተመልሰን ስንገናኝ ደግሞ በውጭ ሀገር ዜናዎች የምንገናኝ ይሆናል። መልካም ጊዜ።
ፕራይም ዜናችን ከፕራይም ሚዲያ አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ የተገኙ ዜናዎችን ወደ እናንተ እናድርስ። በአይቬሪ ኮስት ለሶስተኛ ጊዜ የተመረጡት አላሳን ኦታራን በመቃወም ዜጎች ወደ አደባባይ እየወጡ ይገኛሉ። በሺዎች የሚቆጠሩ ሰዎች በሀገሪቱ የንግድ መዲና አቢጃን በመሰባሰብ ተቃውሟቸውን እያሰሙ ነው። በተቃውሟቸውም ኦታራን ለሶስተኛ ጊዜ መመረጥ ህዝቡ ተቃውሞታል የሚል መፈክር አንግበዋል። የ78 ዓመቱ አዛውንት አላሳን ኦታራ የስልጣን ዘመናቸውን ለማራዘም እንደ አውሮፓውያን አቆጣጠር በ2016 የህግ ማሻሻያ አድርገው እንደነበረም ይታወሳል። ይህን ተከትሎ ኦታራ በዘንድሮ ዓመት እንደ አውሮፓውያን አቆጣጠር ኦክቶበር 31 ለሶስተኛ ጊዜ ምርጫ በመሳተፍ አሸናፊነታቸውን በሀገሪቱ ምርጫ ቦርድ ኮሚሽን አረጋግጠዋል። ሆኖም ግን የሀገሬው ህዝብ ለተቃውሞ ጎዳና መውጣት ጀምረዋል። የመረጃው ምንጭ ሮይተርስ ነው። ተመራጩ የአሜሪካ ፕሬዚዳንት ጆ ባይደን ትራምፕ የምርጫውን ውጤት አለመቀበላቸው አሳፋሪ ነው ብለዋል። ባይደን ትራምፕ ሽንፈታቸውን ለጊዜ ባይቀበሉም ስልጣናቸውን ግን አሳልፎ መስጠታቸው አይቀርም ብለዋል። ትራምፕ በበኩላቸው በትዊተር ገጻቸው እንደጻፉት የባይደን ደጋፊ ቴሌቪዥኖች የተመኙትን ሽንፈቴን እቀለብሰዋለሁ ብለዋል። የተለያዩ መገናኛ ብዙሃን ግን እንደዚህ ቀደሙ የምርጫ ውጤት ከማብሰር ውጪ ያደረጉት ነገር የለም ተብሏል። ትራምፕ ግን የመገናኛ ብዙሃንን በመኮንን የምርጫ ውጤታቸውን ወደ ፍርድ ቤት መውሰዳቸውን ገልጸዋል። በአሜሪካ ሕግ ውጤት ያላመኑ ተፎካካሪ ጉዳያቸውን ለከፍተኛ ሕግ የመወሰኛ ፍርድ ቤት መውሰድ ይችላሉ ተብሏል። በዘንድሮ የአሜሪካ ምርጫ እስካሁን የየግዛቶቹ ውጤት ማረጋገጫን አላገኙም። ውጤቱም ተቆጥሮ እንደ አውሮፓውያን አቆጣጠር በዲሴምበር 14 በሚደረገው ወካይ ድምፅ ኤሌክቶራል ኮሌጅ አባላት ስብሰባ መረጋገጫ ይሰጠዋል ሲል የዘገበው ቢቢሲ ነው። በሆንግ ኮንግ ዲሞክራሲን የሚደግፉ ሁሉም ህግ አውጪዎች በጋራ ስራ ማቆማቸው ተነግሯል። ቤጂንግ በአገሪቱ ደህንነት ላይ እያሴሩ ነው በሚል አራት የሆንግ ኮንግ ህግ አውጪዎችን ከስራ ማበረሯን ተከትሎ ሁሉም የዲሞክራሲ ደጋፊ ህግ አውጪዎች ስራቸውን የለቀቁት ተብሏል። ቤጂንግ ህግ አውጪዎቹ ሆንግ ኮንግ ራሷን የቻለች ሀገር እንድትሆን በመደገፍ የቻይናን ብሔራዊ ደህንነት አደጋ ላይ የሚጥሉ ከሆነ እርምጃ እንዲወሰድ ትዕዛዝ አስተላልፋ ነበር። ሆንግ ኮንግ ከዩናይትድ ኪንግደም ቅኝ ግዛት ወደ ቻይና አስተዳደር ስር ከገባችበት ከ1997 ወዲህ ህግ አውጪ ምንም አይነት ተሰሚነት እንዳላገኙም ተመላክቷል። የግዛቲቱ ዋና አስተዳዳሪ የሆኑት ኬሪ ላም ከቤጂንግ ጎን የተሰለፉ ሲሆን ከማዕከላዊ መንግስት ድጋፍ እንደሚደረግላቸውም ተነግሯል። ቻይና የሆንግ ኮንግን ነፃነት በመጋፋት ጫና ታደርግባታለች የሚል ወቀሳ ቢቀርብባትም ቤጂንግ ግን አስተባብላለች ሲል የዘገበው ቢቢሲ ነው። ውድ ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ የሚገኘው ፕራይም ዜናችን አሁንም እንደቀጠለ ነው። አሁን ደግሞ ፕራይም ስፖርት መረጃችንን ወደ እናንተ እናድርስ። ተከታተሉ።
ክብር ተመልካቾቻችን ለሰዓቱ ወደ እናንተ ለማድረስ ያዝናችሁ ዜናዎቻችን ይሄን ይመስሉ ነበር። የተከታተላችሁን አብራችሁን ስለቆያችሁ እጅግ ከልብ አድርገን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ቁም ነገር ተስፋዬ ነበርኩ። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኘው። ቸር ጊዜ